ሰላም ሰላም ውድ የኢትዮኢንፎ ሚዲያ ተከታታዮች የቃናዋ #time ፕሮግራም አዘጋጅ ዳናዊት መክበብ ከሰሞኑ አነጋጋሪ የሆነ ቪዲዮ የት መቼና እንዴት ተለቀቀ ስለሷም ያልተሰሙ ጥብቅ መረጃዎች እጃችን ላይ ደርሰዋል እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በአክብሮት እንጠይቃለን ከሰሞኑ ማህበራዊ ሚዲያው ላይ አነጋጋሪ የሆነው ቪዲዮ ዳናይት ሰክራ ትታያለች እንዴት ይህ ቪዲዮ የትና መቼ እንዴት ተቀረጸ እስልክ ነው ይሄ ነገር ካካ ነው ሰዋይ የቃና ቴሌቪዥን ትልቅ ተከፋይ የሆነችው ዳናይት ዝናውና ገንዘቡን በቅጡ መሸከም ያቃታት ይመስላል በስራዋ ጥንካሬ የቅርብ ባልደረቦቿ በአስር ጣታቸው ይፈርሙላታል ከስራ ውጪ በመታሳየው ባህሪ ደግሞ ጠጭነቷን መልሰው በአስር ጣታቸው ያጨበጭቡላታል የቃና ቴሌቪዥን ባለቤቶች የቱርክና የዱባይ ባለሀብቶች የአሜሪካና የካናዳ ዜግነት ካላቸው ኢትዮጵያውያን ጋር ተጣምረው የከፈቱት የቴሌቪዥን መስኮት ነው የቱርክን ፊልም በየዕለቱ የሚያቀርበው ቃና በመሃል ሀገራዊ የሆኑ ዝግጅቶችን ለማቅረብ ሲጥር ይስተዋላል ዳናይት መክበብም የምታቀርበው #time ፕሮግራም ከነዛ መካከል አንዱ ነው ዳናይት ወደ ቃና ቴሌቪዥን ስትገባ የ4000 ብር ደሞዝተኛ እንደነበረች ያገኘነው መረጃ ያስረዳል የጣቢያው ባለቤቶች በስልጣና የሚያምኑ በመሆናቸው የተለያዩ ስልጣናዎችን ከዱባይና ከደቡብ አፍሪካ በመጡ ባለሙያዎች ሰጥተዋል የመቀበል አቅሟ ከፍተኛ እንደሆነ የሚነገርላት ዳናይት የተለያዩ ልምድና ዕውቀቶችን ልቅም አድርጋ ቀስማለች ያወቀችውን በተግባር ስታሳይ አሰሪዎቿ ደስ ተሰኙ ደሞዟንም ባናት ባናቱ ይጨምሩ ጀመር በርግጥ #time ለቃና ቴሌቪዥን በገቢ ደረጃ የጀርባ አጥንቱ ነው ወይም ዋንኛ የገቢ ማስገኛው ነው የፕሮግራሙ አዘጋጆች በጠቅላላ 7 ሲሆኑ ለአንድ ፕሮግራም መዋቢያን የምግብ ወጪን ጨምሮ በሳምንት ከ15 እስከ 20000 ብር ወጪ ይደረግበታል በርግጥ ዳናይት የራሷን ሜካፕ ራሷ እንደምትሰራ ቢነገርም አሁን ላይ ከ80 እስከ 100000 ብር የሚከፈላት ዳናይት መክብብ ወይም ወላንሳ የምትነዳው መኪና ከሁለት እስከ 4 ሚሊዮን ብር በሚፈጅ ወጪ እንደተገዛ የውስጥ መረጃ ቀባያችን አጫውቶናል መኪና የገዛችበትን አጋጣሚ ሲያወሳም ቃና ቴሌቪዥን በመጀመሪያው አመት ተቀባይነቱ እየጨመረ ፕሮግራሞቹ በጣም ተወዳጅ እየሆኑ ሲመጡ የዳናይትም ዝና እየጨመረ መጣ ከዚህ በፊት ታክሲ ጠብቃ ወደ ስራ ትገባ የነበረችው ዳናይት ከዝናዋ ጋር ኑሮዋ አልተጣጣመም እናም መኪና ተከራይታ መንዳት ጀመረች አንድ ለታዲያ ከጣቢያው ባለቤቶች መካከል አንዱ ድንገት ለየት ያለ መኪና በቢሮው ሲመለከት የማን ነው ሲል ጠየቀ የዳኒሾ ሲሉ በአካባቢው የነበሩ መለሱ በነገራችን ላይ ዳናይት በቤተሰቦቿ ቤትና በሰፈሯ ወላንሳ ስትባል በመስሪያ ቤቷ አካባቢ ደግሞ ተቆላምጣ ዳኒሾ ትባላለች ተግባቢ እንደሆነችም ይነገርላታል በስራ ብቃቷና ብርታቷ ሁሉም ያደንቋታል ግላዊ ባህሪዋ ላይ ግን አድናቆታቸውን ያነሱባታል ከቃና ባለቤቶች መካከል የዳናይትን መኪና መከራየት ያየው ሰው አይ በኪራይ መኪና ልትንቀሳቀሺ አይገባም በማለት ከዘመን ባንክ ጋር ብድር አመቻችቶ የመረጠችውን የፈለገችውን መኪና እንድትገዛ አደረጓት ዳናይት መክብብ ከፍተኛ ተከፋይ እንደሆነች ቢታወቅም በተለያዩ ቦታዎች ላይ ባላቸው የሥራ አፈጻጸም ሙሉ ለሙሉ #time ፕሮግራም አዘጋጆችና አቅራቢዋ ዳናይትን ጨምሮ የተለያዩ የአውሮፓ ሀገራትን የመጎብኘት እንዲሁም ለቫኬሽን የመሄድ እድሉ በጣቢያው ተመቻችቶላቸው ጎብኝተው ተዝናንተው ተመልሰዋል ዋና መቀመጫ ቢሮውን ዱባይ ያደረገው ቃና ቴሌቪዥን ስራውን እንጂ የሰራተኛው ግላዊ ባህሪ ግድ አይሰጠውም እኛ የቀጠርናችሁ ሙያችሁን እንጂ ሌላ ግላዊ ባህሪያችሁ አይመለከተንም እንደሚሉ የውስጥ መረጃ አቀባያችን ገልጾልናል ጃፓን ኤምባሲ አካባቢ በሚገኘው የቃና ቴሌቪዥን ቢሮ ውስጥ 7ኛ ፎቅ ላይ በሚገኘው ስፍራ ሰራተኞች መጠጥ እንጎንጭ ካሉ በአይነትና በየመልኩ የተለያዩ የውስኪ አይነቶች ተደርድረው ተቀምጠውላቸዋል አይ ጫት ቀንጠስ አድርገን መቃም ነው የምንፈልገው ለሚሉም ስፍራ ይነፈጉም ይሁሉ ነጻነት መሆኑ ነው እንግዲህ ባጭር ጊዜ ውስጥ
ውስጥ ከፍተኛ ዝናንና ተቀባይነት ያገኘችው ዳናይት መክብብ ከሰሞኑ በድንገት በኢንስታግራም ላይ በቀጥታ የተላለፈ ቪዲዮ ላይ አሳፋሪ የሚባል ተግባር ፈጽማለች። ይሄንን እሷ ታውቅ ነበር? እንዴት ነው? የውስጥ መረጃ አቀባያችን እንዲህ ብሎናል። ድርጊቱ የተፈጸመው ጓደኛዋ ቤት ነው። በርግጥ የለተ እለት ድርጊታቸው እንደሆነ ቢታወቅም በዚህ ደረጃ አደባባይ ላይ የሚያወጣ ተግባር ይፈጸማል ስትል ግን እሷ አልገመተችም። ምክንያቱም በከፍተኛ ሁኔታ ጠጥታና ሰክራ ስለነበር ላይቭ እንደሚተላለፍ በራሱ ማስተዋል አልቻለችም ነበርና በመሆኑም በአሁን ሰዓት ከፍተኛ ድብርት ውስጥ ገብታለች። ምናልባትም ይሄ ቪዲዮ ዳናይት ከድርጊቷ እንድትቆጠብ ያደርጋት ይሆን? እንጠብቃለን። በተለያዩ የምሽት ክበቦች የማትታጣው ዳናይት መክብብ አሁን አገራችን ባለችበት የኮሮና ወረርሽኝ ምክንያት በአስቸኳይ ጊዜ አዋጅ ውስጥ ነው የምትገኘው። የአስቸኳይ ጊዜ አዋጁ ከገደባቸው ነጻነቶች መካከል ደግሞ የምሽት የመዝናኛ ስፍራዎች ዝግ እንዲሆኑ አድርጓል። በዚህም የተነሳ እንደወትሮው የመዝናኛ ስፍራዎች መገኘት ባትችልም እንግዲህ ከጓደኞቿ ጋር እንደ አንድ የመዝናኛ ስፍራ አድርጋ የምትቆጥራቸው እንዲህ ባለ መልኩ ሊሆን ይችላል። በኪነጥበቡ እና በመዝናኛ ኢንዱስትሪ ጎልተው የሚታዩ ሰዎች ግላዊ ነጻነታቸው መገደቡ እውን ነው። ብዙ ተከታይ ስለሚኖራቸው እያንዳንዱ ድርጊታቸው የተቆጠበ መሆን እንዳለባቸው ይታመናል። በሙያው ውስጥም ያላቸውን ሚና ተጠቅመው ማህበረሰቡን ለማነጽ የተለያዩ መልእክቶችን ለማስተላለፍ ተመራጭ ስለሚሆኑ ከአልባሌ ድርጊቶች መቆጠብ እንዳለባቸው ያልተጻፈው ሕግ ይደነግጋል። ይህንን ካላከበሩ ያከበራቸውና ከፍ ከፍ ያደረጋቸው ህዝብ የሰቀለውን ለማውረድ አይቸግረውምና አውርዶ ይጥላቸዋል። ያኔ ተሰሚነታቸው ዜሮ ይገባል። ከዚያም ባለፈ እንዲህ አይነት ፕሮግራሞችን በተለይ የዳናይት መክብብን ሃሽታግ ታይም የተሰኘውን ፕሮግራም ታዳጊዎች፣ ወጣቶች፣ የተለያዩ በወጣትነት እድሜ ክልል ውስጥ የሚገኙ ተመልካቾች በጣም ወደውት የሚከታተሉት እንደሆነ ይታወቃል። እንዲህ አይነት ድርጊቶችን እሷ መፈጸሟ ለሌሎች ምን አይነት አርአያ እየሆነች ነው የሚለውም ሊታሰብበት ይገባል። በተለያየ ጊዜ በኢንስታግራሟና በተለያዩ ማህበራዊ ድረገጾቿ ላይ የምትለቃቸው ፎቶዎች በአለባበሷ በጣም ብዙ ቢባልም ምንም አይነት ማስተካከያ ያላደረገችው ዳናይት መክብብ አሁን ሰክራ ሺሻ ከሚያጨስ ሰው ጋር አብራ ሆና ትታያለች። በሀገራችን የኪነ ጥበብና የመዝናኛው ኢንዱስትሪ ውስጡን ለቄስ እያሰኘ በጓዳና በአደባባይ የሚደረጉት ለየቅል ሆነው የአደባባይ ሰዎች በስተው እያየን ቢሆንም ምን ያስገርማል ታዲያ ይሄ የሚል አይጠፋም። አዎ ያስገርማል፣ መሆን የለበትም በሚልም ያስወቅሳል። ምክንያቱም ዳናይት የእድሜ እኩዮቿን እንዲሁም ታናናሾቿን በማየት እሷን አይተው እንዲህ አይነት ተግባር ውስጥ እንዳይገቡ ኃላፊነት አለባትና ብትወደውም ባትወደውም ኃላፊነቱን ተሸክመዋለችና። በቪዲዮው ላይ ከንግግሯም እንደምንረዳው ጠጥታ መስከሯን ያሳያል። አብረዋት የተለያዩ ሰዎች እንዳሉ በተለቀቀው ቪዲዮ ላይ ለመመልከት ቢቻልም እኛ ደግሞ ባገኘነው የውስጥ መረጃ የድርጊት የተፈጸመው በጓደኛዋ ቤት ውስጥ ነው። ሺሻ ማጨስ፣ ጫት መቃም፣ መጠጣት የለት ተለት ተግባራቸው እንደሆነም የውስጥ መረጃ አቀባያችን ሹክ ብለውናል። ይህን የሷን ቪዲዮ ተመልክተን ሌሎች አያደርጉም እሷ ብቻ ነች ይያልን እንዳልሆነ ይታወቅልን። የሌሎቹን በጆሮአችን አደረጉ ሲባል ሰማን እንጂ ባይናችን እንዲህ አላየንም። እዚ ላይ ዳናይት ሺሻ የሚያጨሰውን ሰው ለማስቆም ጥረት ስታደርግና የሺሻን አስከፊ የጤና ጉዳቶች ጠቁማ አታጭስ ስትለው አልሰማንም። ይህንን ብታደርግ እናከብራት ነበር። እሷ ግን ምንድን ነው የምታጨሰው? ይሄ ካካ ነው ማለት ነው የመረጠችው። ከማን ጋር እንደምትውል ንገረኝና ማንነትህን እነግርሃለሁ እንዲሉ የዳናይት በዚያ ስፍራ መገኘትና ቪዲዮ ተቀርጾ መለቀቅ ምናልባትም ለዳናይት መክብብና ለቃና ቴሌቪዥን የማንቂያ ደውል ሊሆን ይችላል። አሁን በእጇ የሚገኘውን ዝናና ገንዘብ ነገ እንደ ጉንበኖ እንደ ጤዛተኖ ብቻዋን ልትቀር ትችላለች። ብዙ ጊዜ ዝናን መሸከም ያቃተው ጫንቃ ጎብጦ ይቀራልና ዳናይት ሆይ እባክሽ አርአያ ብትሆኚ መልካም ነው እንላለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።